ሰላም ሰላም፣ ውድ ቴክኖ ሰይፈር ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ይዤላችሁ የመጣሁት እንዴት አድርገን ብሮዘራችንን ሴኪርድ ማድረግ እንደምንችል፣ ማለትም ያለምንም አፕሊኬሽን የምንጠቀመው ኢንተርኔት የምንጠቀመውን ብራውዘሮችን በፓስወርድ እንዴት ማሰር እንደምንችል እናያለን። ዛሬ ማሳያችሁ ያው ሰዓት እንዳይሄድብኝ በሁለት ብራውዘር ነው፣ በክሮም እና በኦፔራ አሳያችኋለሁ። ሌላው ደግሞ ካስቸገራችሁ ኮመንት ላይ ጻፉልኝና በሌላ ቀን እሰራላችኋለሁ ማለት ነው። ኦኬ፣ ቀጥታ በኦፔራ እንጀምራለን። ኦፔራ ብራውዘሯን አንዴ እቺ እንደምታዩት አንዴ ክሊክ እናደርጋለን። ከዛም በኋላ ምን እናደርጋለን? እዚች ጋ የምታዩት ኤክስቴንሽን የምትለው ምልክት አንዴ ክሊክ እናደርጋለን። ከዛም በኋላ እዚች ጋ ደግሞ ምንድነው ጌት ሞር ኤክስቴንሽን የሚለውን ክሊክ እናደርጋለን። እዚች ጋ ሰርች ባር አለች። እዚች ጋ ምን ብለን እንጽፋለን? ሴት ዘ ፓስወርድ ብለን ስንጽፍ ይኸው እዚች ጋር ይመጣልናል። እቺን ኤክስቴንሽን አንደ ክሊክ እናደርጋለን። ይኸው እዚች ጋር እንደምታዩት የዚህ ሴት ፓስወርድ ፎር ብራውዘር ኦፔራ ሎክ ምናምን እዚች ጋር ምን ፕላስ አድ ቱ ኦፔራ ብለን አንደ ክሊክ እናደርጋለን። ከዛም በኋላ ይኸው ይሄን ባር ያመጣልናል፣ የምናስገባበትን ፓስወርድ። አሁን ለምሳሌ እኔ 1 2 3 1 ባስገባ ምንድን ነው ኦኬ ብል፣ አሁን ፓስወርዱ ምንድን ነው አሰረልኝ ማለት ነው። ኦኬ ብዬ እወጣለሁ። ከዛም በኋላ ይሄን ብራውዘሩ አሁን ብዘጋው በፓስወርድ ነው የምመጣው። አሁን ለምሳሌ ዘግቼ ላሳያችሁ፣ ይሄው ተዘጋ። ከዛም በኋላ አሁን ኦፔራውን ቢከፍት እንደምታዩት ይሄው ፓስወርድ ይጠይቃል። ኦፔራውን መጠቀም አልችልም የቅድሙን ፓስወርድ ካላስገባ። እብንፍ እንደዚህ ተሳስቼ ማየውን ፓስወርድ ራሱ ባስገባ ኮምፕሊትሊ ይዘጋዋል። አሁን ለምሳሌ ኦኬ ብል ይሄው እንደምታዩት ኮምፕሊትሊ ብራውዘሩን ይዘጋል ማለት ነው። አሁን ያው ከዛም በኋላ እንደዚህ ብራውዘሩን ከፍታችሁ ፓስወርዱን የሚጠይቃችሁን ቅድም ያስገባነውን ፓስወርድ ታስገቡና ከዛም በኋላ ኦኬ ስትሉ ብራውዘሩ መስራት ይጀምራል። እንደዚህ አሁን ብዙ ነገር መጠቀም ትችላላችሁ። ኦኬ፣ ሁለተኛው ደግሞ ምንድን ነው በክሮም አሳያችኋለሁ። ክሮም ብራውዘሩን አንዴ ሶሪ፣ ያው በክሮም አሳያችኋለሁ። አንዴ ብራውዘሩን ትከፍታላችሁ። ምናደርጋለ እዚች ጋር ክሮም እዚህ ከላይ በምታዩት ቦታ ላይ ክሮም ሎክ ብላችሁ ሰርች ታደርጋላችሁ። እዛም በኋላ ከዚያ ውስጥ ሴት ፓስወርድ ፎር ብራውዘር ክሮም የሚለውን አንድ ክሊክ ታደርጋላችሁ። ልክ ሰርች አድርጎ ይሄው እዚች ጋር እንደምታዩት እዚች ጋር ያው ይሄ መጥቶላችኋል። ይሄ ምን ታደርጋላችሁ? አድ ቱ ክሮም። ከዛም በኋላ አድ ኤክስቴንሽን ልክ ያው ቅድም ለኦፔራ ስናስገባ እንትን እንዳለልን ይሄው ለዚህ መመጣ። አሁን ለምሳሌ 444 ከሆነ 444 ብለን ኦኬ እንለዋለን። ከዛም በኋላ ኦኬ አያችሁ፣ ልክ ሴት አድርጎ ከጨረሰ ይጠፋል። አሁን ለምሳሌ ክሮሟን ብንከፍት ምንድን ነው ይኸው ፓስወርድ ይጠይቀናል። አሁን ለምሳሌ ሌላ ብንሳሳት እንደ ቅድሙ ያጠፋል፣ ግን ትክክለኛ ካስገባን ይከፍትልናል። ከዚያም በኋላ የፈለግነውን ነገር እንደዚህ መጠቀም እንችላለን። እንደዚህ እያደረግን ኢንተርኔት የምንጠቀማቸውን ብራውዘሮችን ፕሮቴክቲቭ ሴኪርድ ማድረግ እንችላለን። ቪዲዮ እንደተመቻችሁ ተስፋ አድርጋለሁ። ማንኛውም አይነት ጥያቄ ካላችሁ ኮመንት ላይ ጻፉልኝ፣ አበረታቱን። ላይክ፣ ሼር፣ ሰብስክራይብ ማድረጉን አትርሱ። በሌላ ቪዲዮ እስከምንገናኝ ደህና ቆዩልኝ።